ሰላም እንደናችሁ ድቤ ሰዎች ዛሬ ጄላችሁ ደግሞ በጣም የተመከረው ታጥባችሁ ከጨረሳችሁ በኋላ ልክ እንደዚህ ቆንጂ ነው የሚሆነው እንደምትወዱት ባለሙሉ ተስፋ ነኝ ከናንተ የሚጠበቀው መጀመሪያውን ሳይሆን መጨረሻውን ሙሉን መጨመረው መጨመር ነው በጣም በጣም እንደምትወዱት ባለሙሉ ተስፋ ነኝ በስተ መጨረሻ ተሰርቶ ካለቀ በኋላ እንደዚህ ከለር ይሰጣችኋል ያው የሚጨምሩት ነገር ቀር ለማለት ከለሩን ማለት ነው ግን አሁን ወደ ነገር ሲሄድ የሚያስፈልገን በመጀመሪያ የሚያስፈልገን አንድ ድንች ሁለት ትናንሽዬ ካሮት እና ይሄ ለቆራርጮ ከጨረስኩ በኋላ ደግሞ አንድ ማንኪያ እና ትንሽ ወይ ደግሞ ሁለት ያለ አንድ ማንኪያ በትልቁ ማንኪያ የሚሆን እንትን ያስፈልገናል ሩዝ ማለት ነው ይሄ ይሄ ያላችሁ መጠቀም ትችላላችሁ ማንኛውንም ያላችሁ መጠቀም ትችላላችሁ ከዚህ ሄንም ብረድስት ያረጋውና ትንሽ አጥበዋለሁ በነገራችን ላይ ይሄን ብቻ አይታችሁ አትወጡ ቪዲዮ ስታዩ ሙሉውን የምጨምርበት መጨረሻ ላይ ምንድን ነው ምንድ ነው ማድረገው የሚለው ነው አንዳንድ ልጆች ያው እዚህ ላይ ስልኬን ስላስቀመጥኩኝ ልብስ ምናምን ለሚገዙ ልጆች ብዬ መታችሁ መጠየቁ ያቄ እዚህ ላይ እየለቀቅኩት ነው መታችሁ መጠየቁ እዚህ ላይ ሙሉ ነው ላይ ሙሉ ካልገባችሁ ብታይቁኝ ለእኔም ለመመለስ ደስ ይለኛ መን ግን እዚህ መግቢ ናይታችሁ መታችሁ እዛ ላይ እንደዚህ ነበር ብላችሁ አጠይቁኝ ማለት ነው ግን ይቅርታ እንደዚህ ስል ያው የስራ ስልክ ስለሆነ ማስቀምጠው ልብስ ለመሸት ለልብሱ እንጂ ለዚህ ስለ ቪዲዮ የሰራሁት ቪዲዮ ምን ይችላል አይደለም ያልገባችሁም ብቻ ግን እመልሳለሁ እንደምታዩት እሳቱን እንት በዬ እየበሰለ ነው በደም ብስል ማለት አለበት ካሮት እና ድንች ማለት ነው ቀድሞ የሚበስለው ሩዙ ነው እንዳየሁት ከሆነ እኔ ቀርሞ የበሰለው ሩዙ ነው እንደምታዩት ሶስ በቁጣታ አሁን ራሱ ግን ትንሽ ታወዋለ ማለት ነው ሆም ብዙ ስለሆነ መጠጥ እስኪያደርገው በደም ብስክ በሰል ድረስ እናቆየዋለን እያያየን ደምጣት ይፈላ አሁን በደም ሁሉን በስዋል በቂ ደረጃ ደርሷል እናጠፋዋለን እነዚህ ሶስቱም ለፀጉራችሁ በጣም ጠቃሚ ስለሆኑ ነው በአንድ አርጌ ይችላችሁ መጥፍ ለየብቻ በሌላ መልኩም ይሰራሉ ልክ እንትን በጣም ለደረቀ ፀጉርም በሌላ መልኩ ይሰራሉ ማለት ነው ጊዛሬ በዚህ ይችላችሁ መጥፍ በተለይ አሁን ሰዓት ብዙ ሰው ፀጉር ይነቃቀል ስለሚል ስላለ ሩዝ የፀጉር መነቃቀልን ያስቆማል ያው ብቻውን ሲሆን ትንሽ ፀጉር ደረቅ የማድረግ ባህሪ ስላለው ለዛ ነው አብሬ የሰራዋቸው እዛ ላይ መጨረሻ የምናደርግበት እንትኖች ፀጉራችን እንዳይደርቅ ና እንዲያምርበት ያደርጉታል ማለት ነው ድንች የፀጉር እድገትን ያፋጥናል ለፀጉር በጣም ተመራጭ ነው ካሮትም እንደምታውቁት በጣም ቆንጆ ተመራጭ ነው ለፀጉር ማለት ነው ለፊታችሁ አሁን እነዚህ ሶስቱን ፍጭት አድርጋችሁ ለፊታችሁ መጠቀም ትችላላችሁ ለፊትም ይሆናሉ ለቆዳም በጣም ቆንጆ ናቸው ማለት ነው እኔ ለአስቀርቼ ለቆዳ የምጠቀማለሁ ቅባት ሳልጨምርበት ማለት ነው ለፊታችሁ የሚስማማችሁ ቅባቶች መጨመር ትችላላችሁ አለመጨመርም ትችላላችሁ ማለት ነው አሁን ከቀዘቀዘ በኋላ ይህን በደንብ አድርገ እንፈጨዋለን ከፈጨኑ በኋላ የምንጨምራቸውን ነገሮች እንጨምራለን በነገራችን ላይ ይህን ስትፈጩና ስትሰሩ በደንብ ማየት ያለባችሁ እንትኑ ላይ ነው ማጠልበት ላይ እንደዛ ልክ እንደኔ ያድርጋቸው አጠሉት ስትታጠቡት ልቅቅ ነው የሚለው ምንም ነገር አይቀርም ዝም በማጥለያ ካጠለላችሁት ግን መጨረሻ ላይ ይችላለሁ እንደዛ ከጠለላችሁት መጀመሪያ እንደዛ ግን ልማል ደቁ አልኩ ምንም እንት ነው ይሎም ብራችሁ ካንተን ካላችሁ ተጣጣው ያስቸግራችኋል እኔ ስላየሁት አንድ ቀን ሞክሬው አይደለም ለናንተ መጥቼ መሰላለች ብዙ ጊዜ ደጋግሜ ተጠቀምኩት ስለሆነ እኔ ካየሁት ለውጥ ነው መናገራችሁን ያየዋቸው የሚጎዱ ነገር ከሆነ ጥሩ ካልሆኑ እንድታስተካክሉ እናንተ መጥቼ መነግራችሁ እንደዛ ነው እና ተጣጣሉ በቻላችሁ ታቃቅም በጨርቃ ጥቅጥቅ ባለ እንደዚህ ባይነ ጨርቅ ማለት ነው አሁን እንደዚህ አይነት አሉ ጨርቆች ይያጠቡኝ ልክ ነጭ ከሆነ ደሞ ጨርስ ታረጉ በረክናና እንትን አርጋችሁ ጥብ ታረጉታላችሁ በጣም ነው እንትን የሚለው ትንሽ ለመጭመቂያው ትንሽ ሊያስቸግራችሁ አስቸግራችሁ ይችላል ግን ቢሆንም ይሄንን ይሻላችሁ አሁን እንደምታት በዚህ መሰረት እናጠላዋለን ማለት ነው ወይ ደግሞ እንጨምቀዋለን እንጨምቀው ነው የሚወጣው እንግዲህ እንደም እናንተ ትችላላችሁ ያው እኔ ስትጨምቁት እንደዚህ ግዴታ በጃችሁ እንት ያለው እንደዚህ ማድረግ አለባችሁ ሳኑ ላይ ማለት ነው ምክንያቱም እንደዚህ ካልሆነ የቀረው ቢሆን ያ አይወጣ አይወጣም አሁን ፈሳሽ ነው በማጥለያ ማሳያችኋለሁ በጣም ቆንጆ ነው ትንሽ ከሁለት ሰዓት በኋላ ወይስ ከሶስት ሰዓት በኋላ ነው ቅባት ማድረግ የጀመርኩት ማለት ነው ወዲያው ነበር አቋርጮ ሌላ ስራ ነበር የጀመርኩት እንደምታዩት የ ቅባት በጣም በጣም ከመላችሁ በላይ ቆንጆ የሚባል ቅባት ነው ይህን ቅባት የምትፈልጉ ልጆች ካላችሁ እሸጣለሁ በውስጥ መታችሁ አናጉሪ ግን በተለይ ሪያድ ያላችሁ ብትሆኑ ይመረጣል ከሪያድ ውጭ ላላችሁ መልክ አለ በነገራችን ልጅ ሌላ ቦታ ላላችሁ መልክ አለ ነገር ግን ልብስ ከገዛችሁ ከልብስ ገና በር የምልከው አንድ ብቻ ለመላክ ያው የታክሲ ነው ትርፉ ማለት ነው ምክንያቱም ዋገው ያን አላደለም ቀላል ነው ስለዚህ ችግር የለውም ማለት ነው መሞከር ለምትፈልጉ ልጆች ካላች በውስጥ መታቸው አዋሩኝ እልክላችኋለሁ አሁን እንደምታዩት ሌላም ቅባት ነበረ ጨመርኩኝ ይህ ቅባት ሱቅ ነው የገዘውት አሁን የጨመርኩትን ቅባት ሱቅ ላይ ነው የገዘውት አሁን የማደርገው ቅባት ደግሞ የተለያዩ ቅባቶች ናቸው የጥቁር አዝሙድ የስጋ መጥበሻ የሁሉም ብቻ በአንድ ሰርቼ ያስቀመጥኳቸው አላጠለልኩትም ነበር በፊት ዝም ብዬን አሁን እንደምታዩት በማጥላይ አጠለልኩና ጨመርኩት ማለት ነው ሁሉም ማደርገው ጸጉሬ በጣም ስለደረቀ እሱ መጠቀም ስላለብ ማለት በጣም እንደርቋል ጸጉሬ ቢያንስ እንግዲህ በዚህ ቻናሌ እንኳን ቪዲዮ ከሰራው ስንት ጊዜ እንደው ታውቃላችሁ ማለት ነው የምትከታተሉ ልጆች ከሆናችሁ በጣም ብዙ ጊዜ ሆኖኛል ቢያንስ አንድ ወር ሆኖኛል ጸጉሬ ላይ እንትን ከተጠቀምኩ ማለት ነው ቢዚም ነበርኩኝ በዛም ያው ሰብስ እኮ ነው የሚያጋጥማችሁን አታቁሙና ብቻ እንደዛ በዛ ምክንያት ደርቆ ነበር ተራም የለቀኩት ቪዲዮ ነበር ያያችሁ ልጆች ትኖራላችሁ እሱ ቪዲዮ አሁን በዛኞ ቻናሌ ለቅቄው የነበርና በዚህ ብዙ ጊዜ ጠፋሽ ሚል ኮሜንት ሳይ እስቲ በዚህ መልሽ ይልቀቅላችሁ የነበር ያለቀኩት ነገር ግን ልጆች ጾም ነው የጾም ምናምን ምናም ስትሉኝ አጠፋውት ማለት ምክንያቱም የአሁን ቪዲዮ አን ነበር የሚቆየ ስለነበር ያላሱ ኤዲት አድርጌ አስተካክየ ስለነበር ያለቀኩት እንደምታይ ትንሽ ቆየት በየበስ ስለነበር ከላይ አካባቢ ትንሽ ይሆነ እንደምድነ ባንደመ እንደምድነ ክፍት ነበር ያስቀመጥካል ከደንኩትም ነበር እንት እንደማት ነገር መስሏል ይጓጉል ሊመስላችሁ ይችላል ግን በማጥላ ያጥል ያሰያችኋለሁ ምንም ነገር ይወጣ ማለት ነው በጣም ቆንጆ ሆኖ የሚወጣላችሁ እንደምታዩት ተዋህዷል ይስማም ሲያመር ተቀብታችሁትም ጸጉራችሁ ለመቆየት ይጠቅማል ማለት ነው ፈር ያለ ስለሆነ ተብሎ አይፈስም ከአንድ እስከ ሁለት ብታቆዩት ተመራጭ ነው በጣም አሪፍ ነው አሁን እንደምታዩት እንግዲህ በዚህ ያጠለልኩ ላሳያችሁ በማጠለያ አሁን ያንን በጨርቅ ሳታጠሉ በዚህ ብታጠሉ ኑሮ በደንብ እንትን አይለላችሁም። ሲያመር ኮንዲሽነር አይመስልም ኮንዲሽነር ሳይሆን ዲፕ ኮንዲሽነር ነው የሚመስለው በነገራችን ላይ በጣም ነው ደስ እንደ ዲፕ ኮንዲሽነር መጠቀም ትችላላችሁ ይሄን በነገራችን ላይ ችግር የለውም አንድ ዛ መጠቀም ትችላላችሁ አንደኛ ምንም አይነት ሽታ የለውም የቅባታችሁ ምጨምርት ነው እንጂ የሌላ ከሆነ ምንም አይነት ሽታ የለውም ሁለተኛ ተጠቅማችሁት ስራ ለመስራት የሚያመቻችኋል አሁን አንድ ሳሙል ተቀብቼ ቁጭ ነው ለምት ልጆች ይህን ተጠቅማችሁ ከላይ ሌላስቲክ አድርጋችሁ ሙቀት እንዲያገኝ ከዛ ስራችሁ መስራት ትችላላችሁ ያን ያህል የሚረብ ሽታ የለውም ሽታ የለውም ስላችሁ ቅባታችሁ የሚሸት ካልሆነ ምንም አይሸትም የተለባ ቅባታን ብትጠቀሙ ከዚህ ጋር ምንም ሽታ የለውም ማለት ነው እና በደንብ እናጠለዋለን ግን ምንም አይነት ቃር ነገር የለውም እኔ አጥልየው ው ካለቀ በኋላ ስለሆነ ምነገራችሁ ምንም እንትን የሚል ነገር የለው ማለት ነው እዚህ ያመን ግዛ እንደዚህ እያደረገ ጣለ አንተ ንሽ ግዜ ይወጣል እንደያዩት ከሆነ በዚህ ታጠሉት ማለት ነው በጀርግ ቢሆን ስታውን ጨርሽ የነበረ ግን ቅባት ስላለው በዚህ ላጠለለው ነው እና ደግሞ እንድታዩት ማለት ነው ነገር ካለ እንደዚህ ስናደርጋቸው ይጠፋሉ ማለት ነው። ጀመር የለውም ትንሽ ነው ግን ያም የሚወጣ አይደለም እንደምታዩት ታለቀ ይኔያል ምናል አሁን ይሄ ብዙ ነው ለዘውሪ በደም ባርጎ እንዲጣጣ አደርጋለሁ ጸጉራችሁን ተቀብታችሁ ከተጣጣችሁት በኋላ ቅባት ያላችሁን ቅባት እየተቀባችሁ እንተ ማለት ትችላላችሁ ማለት ነው እንደዚህ መጎንጎን በርጥቦት ትችላላችሁ ስቀባው ያለውን ቪዲዮ አላስገባውላችሁም በአጋጣሚ አጥፍቼ